በህዳር 11 ቀን 1973 ዓመተ ምህረት ህዋት አጋፋሪነት የተመሰረተው ሄደን ዘመናዊው አረበኛ ኢያፓ ኃይል በደርግ ሻቢያና ወያኔ ታክቲካል ህብረት ውልቅልቁ በወጣበት ውህደት ውስጥ የተፈጠረው ህደን ደርግን ለመጣል ካደረገው ወታደራዊ በርክቶ ይልቅ የፖለቲካ በርክቶ እጅግ ላቅ ያለ እንደነበር ይነገርለታል። በተለይም በሰሜን ምዕራብ ደብረታቦር ጎጃም ወሎና ሰሜን ሸዋን የመሳሰሉ ደርግ ጠንካራ ወታደራዊ ቤዞች የነበሩትን ቦታዎች ሰብሮ ለመግባት የህደን ውስን ሰራዊትና አመራሮች የአካባቢውን ህዝብ ማግባባትና በመደለል ከፍተኛ ሚና ተጫውቷል። በድህረ ደርግ ጊዜ ክልሉን የሚመራው ህደን ብአዴን የወቅቱ ከፍተኛ አመራሮች የዘር ሐረግ ከኤርትራ እስከ ሲዳማ ከትግራይ እስከ ሐረር ድረስ የሚታቀስ የነበረ ከመሆኑ አኳያ ድርጅቱ በክልሉ የተቀመጠ ምድብተኛ የፖለቲካ ጉዳዮች ተላላኪና አስፈጻሚ ነበር። በ1987 ዓ ም አዲሱ ቋንቋ ተከሩ ፌዴራሊዝም ህገ መንግሥት ያውቅና አግኝቶ የክልል ድንበር ማካለል ሥራ ወይም ሴራ ሲሠራ ድርጅቱ ወክለዋለሁ ያለውን ሕዝብ ፖለቲካዊ፣ ኢኮኖሚያዊና ማኅበራዊ ጠቀሜታዎቹን በሚያስጠብቅ መልኩ ሊቆምለት አልቻለም። እዚህ ጉዳይ ትልቁ ማሳያ የሚሆነው የክልል ድንበር አከላለል ጉዳይ ነው። ወሎ መሬት ተቆርሶ ለትግራይ ክልል ከመሰጠቱ ባሻገር ለምነቱ የሚታወቀው ልቃየትና አካባቢው መሬት አካባቢውን ነዋሪ የቀደመ ታሪካዊ ዳራ፣ ባህል፣ ቋንቋና ስነ ልቦናዊ ገጽታ ሳይጠና የህዝቡን ፍላጎት በሚጋፋ መልኩ ክልላዊ ጂኦፖለቲካልና ኢኮኖሚያዊ ጠቀሜታ ሲባል ወልቃይት በትግራይ ክልል ይጠቃለል ችሏል። ይህን ለመሰለው ኃላፊነት ለጎደለው ፖለቲካዊ ሴራ ተጠያቂው ህወሓት ብቻ ሳይሆን ህወሓት ጀርባ ረዘም ያለ እጃቸውን በጉዳዩ ላይ ማስገባት አጀንዳውን የደገፉት የወቅቱ የብአዴን ከፍተኛ አመራሮችም በታሪክ ተወቃሽ ናቸው። በተለይም ታምራት ላይኔ፣ በረከት ስምኦን፣ አዲሱ ለገሰ፣ ተፈራ ዋልዋ፣ ዳዊት ዮሐንስ፣ ዮሴፍ ረታ፣ ታደሰ ካሳ በታሪክ ቀዳሚ ተጠቃሾች ናቸው። ብአዴን ዛሬ በመስቀለኛ መንገድ ላይ ቆሟል። አንዱ ከህዝብ ወግኖ ራሱንም ቆምኩለት የሚለውን የአማራ ህዝብ ነጻ ማውጣት አሊያ በህወሓት ካራ እየተጎረደ መውደቅ የአማራ ተወላጆችንም በቀጣይነት ለማቋረጥ ጭቆናና ስቃይ መዳረግ። አቶ ያሬድ ጥበቡ የቀደመው የድርጅቱ መስራችና አመራር ለብአዴን አመራር አስቸኳይ መልእክት ልከዋል። አስቸኳይ መልእክት የድረስ ለብአዴን አመራር ያሬድ ጥበቡ። ትግራይ ማህበረሰብ ውስጥ ለወቅቱ ኢትዮጵያ ሁኔታ ምላሽ ተደርጎ የሚታየው ብአዴን በነፍጠኞች ተይዟል። መሪዎች መመንጠር አንገብጋቢ ጉዳይ መሆኑን ድርጅቱ ልሳኖች ከሰሞኑ ዘግበዋል። በመሆኑም እና አቶ ገዱ እንዳደረጋቸው አልሰሙ እንደሆነ በመቀሌ ቤተ መንግሥት እየተደገሰላቸው ያለውን ፍጅት ወዲሁ አውቀው በጀመሩት ከህዝብ ጋር የመወገን ትክክለኛ ፖሊሲ ከዚህ ከተደገሰላቸው እርድ እንዴት መዳን ይቻላቸዋል? ባለፉት 40 ዓመታት ህወሓትን ከቅርብም ሆነ ከሩቅ እንዳጠና ሰው የሚከተሉትን ምክሮች መሰንዘር ይጠበቅብኝ ይመስለኛል። ከተሰነዘረባቸው አደጋ ለመዳን የብአዴን መሪዎች የሚከተሉትን እርምጃዎች በአፋጣኝ መውሰድ ይኖርባቸዋል። አንደኛ፣ የክልል ምክር ቤቱን ስብሰባ ጠርተው ያለ ምክር ቤቱ ጥሪ ወደ ክልል የገቡትን የአጋዚና ፌዴራል ፖሊስ ኃይሎች ክልሉን በአፋጣኝ ለቀው እንዲወጡ ውሳኔ ማሳለፍና ይህንንም ለሕዝቡ መገናኛ ብዙሃን ማስተላለፍ። ሁለተኛ፣ በዚሁ የክልል ምክር ቤት ስብሰባ ወቅት የመከላከያ ሰራዊቱ በሀገር ውስጥ ፖለቲካ እጁን እንዳያስገባና ብቸኛ ተግባሩ ሀገሪቱን ከውጭ ጠላት መከላከል መሆኑ ግልጽ ማድረግ፣ እግረ መንገዱንም የመከላከያና ደህንነት አመራሩ የሀገሪቱን ብሔራዊ ተዋጽኦ የተከተለ እንዲሆን ጥያቄ ማቅረብ። ሦስተኛ፣ በብአዴን ውስጥ ተሰክስገው ለህወሓት የሚሰልሉ እንደ ካሳ ተክለ ብርሃን፣ ታደሰ ካሳ፣ አለምነ መኮንን ወዘተ የመሳሰሉትን የአመራር አባልነታቸው ማገድና ካስፈለገም ወደ እናት ድርጅታቸው ህወሓት እንዲመለሱ ፈቅዶ ማሰናበት። አራተኛ፣ ኢህአዴግ አመራርና አደረጃጀት ብሔረሰቦችን ተዋጽኦ የጠበቀ እንዲሆን ማድረግና የህዝብ ቆጠራውን ተከትሎ ኢህአዴግ አመራር 34% ኦሮሞ፣ 28% አማራ፣ 6% ትግራዋይ ወዘተ እንዲሆን ውሳኔ ማስተላለፉና ለተግባራዊነቱ መታገል። አምስት፣ ከአማራ ክልል የተወሰዱትን የድንበር መሬቶች ለማስመለስ መወሰንና ይህንኑ ውሳኔ የሚከታተል ከተቀሙት ቀበሌዎች ነዋሪዎች፣ ምሁራንና የፖለቲካ ልሂቃን የተውጣጣ ግብረ ኃይል ማቋቋም። ስድስት፣ የክልሉን ፕሬዝዳንትና ሌሎች በህዝባዊ ወገንተኝነታቸው የሚታወቁ የብአዴን አመራር አባላትን
ካልታሰበየህ ዋታፈናና ገታል ይታደግ የሚችል ጥበቃን ሊደረግላቸው አስፈላጊው የሰው ኃይልና የፋይናንስ ምደባን ሊደረግ መወሰን ይሄንንም ተከባራዊ ለማድረግ የክልሉን ልዩ ልዩ ኃይል ጥበቃ ከመጎልበት አስፈላጊውን ስልጣናና ትጥቅ እንዲያገኙ መወሰን ሰባት የክልሉ ህዝብ ነቅቶ ለመብቱ ቀናይ ሆኖ ዘብ እንዲቆምና በለት እለት ህይወቱ አዛጅና ናዛጅ መሆኑን እንዲሰማው ባለፉት 25 አመታት ተከባራዊ ሲደረግ የቆዩትን ከዋት የተወረሱ ያፈና አሰራሮች ለማጥፋት በክልሉ ሸንጎ ላይ ለህዝቡ ቃለ መግባት ስምንት በአዴን የሚመራው ክልል ተነጥሎ እንዳይቆምና ህዋት ሌሎችን ክልሎች ዞን እንዳያጠቃው ሌሎችን ክልሎችም የሚመሩት አባላት የቀድሞ የህዴን አባላት እንደነበሩ በማስታወስ በተለይ ኦሮሚያ ክልል አስተዳዳሪዎች በተመሳሳይ አላማ እንዲቆሙ የወንድማማችነት ግንኙነት መፍጠር ትግል ህብረትን ለማጠናከር ዘጠኝ ባንዳንድ ፖዘኔዎች ወይም በራሱ በዋት ሰርጎ ገቦች ትግራዋይስ ላይ ተናጠል ዘርት ተኮር እርምጃ እንዳይኖር ነክቶ መጠበቅ አዝማሚያው በታየበት ሁኔታ ሁሉ እርምጃ መውሰድ ለዚህንና መሰል እርምጃዎችን በመውሰድ የበዓሊን አመራር ራሱን አንገት ከተሳለለት ቢለዋ ከማዳን አልፎ ያለምንም ድርጅትና አመራር ጭቆና ስላስመረረው ብቻ እምቢ ለመብት ብሎ ለመስዋዕትነት የተሰለፈውን የክልሉን ህዝብ ከልቂት ከማዳንም አልፎ ኢህአዲግ ራሱ የመፍትሄው አካል የሚሆንበትን እድል ሊከፍት ይችል ይመስለኛል። ይህን ማድረግ አቀቶት ግን የበዓሊን አመራር ካመነታ ሳይታሰብ እንደመበረቅ ብልጭ የሚለው የወያኔ ሰይፍ አናቱን ሊጨፈልቀው ይችላል። በዓሊን መሪዎች ግልጽ ሊሆንላቸው የሚገባው ነገር ወያኔ ከውልደቱ እስከዛሬም ድረስ የብዙ ድርጅቶችን አመራርና ደም እየጠጣ ያደገ የተመነደገ ድርጅት ነው። በጥቅምት 1968 ዓመተ ምህረት ዘገበላ በተባለ ቦታ ቲኤልኤፍ የተሰኘውን የትግራይ ነጻ አውጪ ድርጅት አመራር አባላት ኖ ድርጅታዊ ውህደትን ፈጽም ብሎ ከተሰበሰቡ በኋላ እዚያው አፍኖ በመግደል ደም ከጠጣ ጀምሮ በደም አበላ እንደተዘፈቀ የኖረ ኃይል ነው። የበዓሊን አመራርም ደም የመጨረሻው አይሆንም። እንግዲህ ግማሽ እርግዝና ያለ የክልላችሁ ህዝብ ሁኔታ አሳዝኗችሁ ጠነኛው ገንተኝነት በማሳያታችሁ ወያኔ ተዘጋጀላችሁ መልስ እርድ መሆኑን ይፋ ተደርጓል። ባለፉት 25 ዓመታት እንደታዘብኩት ወያኔ አንድ እርምጃ ከመውሰዱ በፊት ትግራይ ኦንላይንና አይጋ ፎረም በተባሉ አፍቅላጦቹ መድረክ ለፈረንጆች የሚሆነ መረጃ መሰል ትንተና በእንግሊዘኛ ይጽፋል። ከዚያ በቀናት ውስጥ የማያዳግም እርምጃ ይወስዳል። አይጋ ላይ የወጣውን የመቀሌ ጽሑፍ አንብቤ የነም ላይ ስጽፍም አምሸቴ በአዲን ወገኖቼ እጣ ስላሳሰበኝ ነው። ከህዝብ ጎን ስለቆሙ ለምን ይታረዳሉ በማለት የበአዲን መሪዎች ዛሬ ለሚገኙበት ህዝባዊ ወገንተኝነትና መቀሌ ቤተ መንግስት ለተሳለላቸው እርድ ካራ ባለፉት 25 ዓመታት ተስፋ ባለመቁረጥ አንድ ቀን ከህዝባችሁ ጎን እንደምትቆሙ ተመስረታችሁበትን ህዝባዊ መሰረት እንደ ተስፋ መልህቅ በመያዝ እኔ የማውቃቸው የህድ ልጆች ለጠባብ ብሔርተኝነት እጃቸውን አይሰጡም በማለት በስደስ መሰክርና ስከራከር ቆይቻለሁ። የጎንደር ህዝባዊ እንቢተኝነት ላይ ወያኔ ጋር ተዳበላችሁ ሳትወገዙ የእናንተም ልዩ ኃይል በህዝቡ ላይ ሳይተኩስ አብራችሁ ቆማችሁ ሳይ የተሰማኝን እርካታ በቃላት የምገልጸው አይደለም። ሞትን አሸንፋችሁ እንደተነሳችሁ ያህል ነው የተሰማኝ። አሁንም የተጣለባችሁን ጋር የጣለፋችሁ አይነ ስጋ ለመታየት ያብቃል። ከህዝብ ጎን ቆማችሁ ሰማዕት ብትሆኑም ስማችሁ ከመቃብር በላይ ይብራል። ተጭበረብራችሁ ግን የወያኔ እርድ ካራ ስር እንዳትወድቁ አደራ የጥልቅ ነው። ለክፉ ይሰውራችሁ። ከተማ ከረ ከተማ ከረ ከተማ ከረ